ከሁሉ አስቀድመን በእያላችሁበት የከበረ ሰላምታችን ይድረሳችሁ ብለናል። ህዋት በከባድ ግራ መጋባት ውስጥ ገብቷል። የኤርትራ ጦር ህዋትን የጦርነት እቅድ ሁሉ አክሽፎበታል። ህዋት ክረምቱን ተንተርሶ በተለይ በወልቃይት መስመር ከባድ የሆነ ማጥቃት ለመፈጸም ሰፊ ዝግጅት ከማድረግ ባለፈ ከፍተኛ ቁጥር ያለውን ኃይሉን ወደ ወልቃይት ጠገዴ መስመር ወዳለው ተከዜ ማዶ ሲያከማች መቆየቱ የሚታወስ ነው። ይህ ኃይል በዋልድባ መስመር ዘሪማና አዲያርጋ አቅጣጫ ሳይቀር ቁጥሩ በከፍተኛ ደረጃ ከጊዜ ወደ ጊዜ እንዲከማች ተደርጎ ነበር። የህዋት ጦር ወልቃይት ላይ አስቦት ለነበረው የሞት ሽረት ጦርነት የመጨረሻው የውጊያ ትንቅንቅ አድርጎም ጭምር ነበር የወሰደው። ሆኖም በአሁኑ ሰዓት የኤርትራ ጦር ኃይል ክምችት በራማ ባድሜና ሽራሮ መስመር በከፍተኛ ቁጥር ከመጨመር ባለፈ በአብዛኛው የኢትዮጵያ ትግራይ ድንበር ያለው የጦር እንቅስቃሴ ህዋትን ስላሰጋው በአሁኑ ሰዓት ወልቃይት ዙሪያ ማለትም በምዕራብ አቅጣጫ በከፍተኛ ቁጥር ያከማቸውን ኃይል እየጫነ ወደ ሰሜን ምዕራብ አቅጣጫ ማጓጓዝ ግድ ብሎታል። በተመሳሳይ መልኩ የኤርትራ እስካፍንጮ የታጠቀ ኃይልም ወደ ትግራይ ድንበር ከተጠጋ ዋላድር ብሏል። አሁን ጥረቱ እስከ አዲግራት ጫፍ ድረስ የዘለቀ በመሆኑ ህዋት በከፍተኛ ቁጥር በሁሉም አቅጣጫ ወልቃይትን እቆጣጠራለሁ በማለት ያከማቸውን ኃይል በከፍተኛ ቁጥር ለማሸጋሸግ እየተገደደ መሆኑ ታውቋል። አሁን ህዋት ሙሉ የትኩረት አቅጣጫውን ከወልቃይት ምዕራብ አቅጣጫ ወደ ሰሜን ትግራይና ሰሜን ምዕራብ አቅጣጫ አድርጓል። በዚህም በትግራይ ኤርትራ ድንበር ውጥረት ከመንገስ ባለፈ ውጥረቱ ወደ ግልጽ ጦርነት ማምራቱ ደግሞ ህዋትን የጦርነት እቅድ ሙሉ በሙሉ አዛብቶበታል። ህዋት አቅዶት በጀት መድቦ ሰራዊት አሰልጥኖ የጦርነት የመጨረሻውን የኦፕሬሽን እቅድ አውጥቶና በመጨረሻም ይህንኑ ለህዝቡ አሳውቆ የክረምቱን ወራት መግባት ብቻ በመጠባበቅ ላይ እንዳለ ይታወቃል። ሆኖም በወዳጆቹ የውጭ ኃይሎች ምክር ኤርትራን ወደ ጦርነት ስብሃ አስገባና እኛ እንደርስልሃለን በሚለው የተሳሳተ ፖለቲካና ወታደራዊ ስሌት ቀመር ህዋት የኤርትራን ጦር መተናኮሉ አደገኛ ውጤትን እያስከተለበት ይገኛል። በዚህም በኤርትራና ትግራይ ባሉ አዋሳኝ ቦታዎች ከፍተኛ ወታደራዊ ውጥረት ከመፈጠሩን ባሻገር ነገሮች ወደ ለየለት ጦርነት የሚያመሩበት ግልጽ የሆኑ ውጊያዎች እየታዩ ነው። በዚህ የውጭ ወዳጅ በሚላቸው ኃይሎች ምክረ ሀሳብ የተበረታታው ህዋት የኤርትራን ጦር መተናኮሉን ተከትሎ በአሁኑ ሰዓት በድንበር ላይ የሚከማቸው የኤርትራ ጦር ቁጥር ከጊዜ ወደ ጊዜ ከፍ እያለ የመሄዱ ጉዳይ ከፍተኛ ስጋት ያሳደረበት ህዋት ያለው ብቸኛ አማራጭ የሞት ሽረት ውጊያ አደርግበታለሁ ከሚለው የወልቃይት ግንባር የተወሰነ ኃይል እየቀነሰ ወደ ኤርትራ ድንበር ማንቀሳቀስ ነው። ይህም በህዋት ላይ ቀጥተኛ የሆነ የኃይል መዛባትን የፈጠረ በመሆኑ ምናልባትም በመነሻውም የነበረውን የጦርነት እቅድና ስልት እንዲከልስ ያስገደደ ሁኔታ ሆኖ ነው የሚታየው። ህዋት ራሱ በኤርትራ የተያዙብኝ ግዛቶችን አስለቅቃለሁ በማለት ከዚህ ቀደም በራማና ባድማ አካባቢ ኤርትራ ላይ ጥቃትን መፈጸሙ ይታወሳል። በዚህ መልኩ በህዋት በኩል የተጀመረው የጸብ አጫሪነት ተግባር በአሁኑ ሰዓት ህዋት ካሰበው በላይ ምት እንዲደርስበት እያደረገው ነው። በዚህ የሰሜን ትግራይና የሰሜን ምዕራብ አቅጣጫ በሚደረገው ውጊያ ዙሪያ ህዋት በተደጋጋሚ በኤርትራ ጦር በኩል ከባድ ምት ስለደረሰበት ስለ ውጊያው አንዳች ነገር ትንፍሽ ከማለት ተቆጥቦ ቆይቷል። ነገር ግን የኤርትራ ሰራዊት ክምችት ከፍተኛ ስጋት ውስጥ እየጣለው በመሄዱ በትላንትናው ዕለት ህዋት ከኤርትራ ጦር ጋር ውጊያ ውስጥ መግባቱን አመልክቷል። በሰሜን ምዕራብ ትግራይ ግንቦት 16 ቀን 2014 ዓ.ም ልዩ ስሙ ገዛ ጊሌ በሚባሉ አካባቢ አጥቅቶ ለመያዝ ሁለት ብርጌድና አንድ ሻለቃ ጦር አሰማርቶ የከፈተውን ጥቃት በጀግናው የትግራይ ሰራዊት ከሽፏል ሲል ነው ህዋት የገለጸው። ይኸው የትግራይ ሰራዊት ኮማንድ ፖስት የተባለውን አካል በዋቢነት የጠቀሰው የትግራይ ሚዲያዎች ዘገባ ጥቃቱ በኤርትራ ሰራዊት ከተከፈተ በኋላ ህዋት በኩል በተደረገው መከላከልና ጸረ ማጥቃት እርምጃ ከ300 በላይ ሰራዊት ደምስሻለው፣ እንደዚሁም አንድ የብርጌድ አዛዥ ጭምር ገድያለው ነው ያለው። ይህ ብቻ ሳይሆን ዲሽቃ፣ ሬዲዮ መገናኛን ጨምሮ የተለያዩ የጦር መሳሪያዎችን ሳይቀር በዚህ ውጊያ መማረኩን የገለጸው ህዋት ከዚሁ ጋር በ16 የተደረገውን ይህንን ውጊያ ተከትሎ ግንቦት 21ና 22 ቀን 2014 ዓ.ም የኤርትራ ሰራዊት የሽራሮ ከተማን በከባድ መሳሪያ የደበደበ መሆኑን አመልክቷል።
ህዋት በዚው ውጊያ ደመሰስኩ ገደልኩ ማረኩና በአጠቃላይ ድል ቀናኝ ከመአለት ውጪ አኔ እንደዚህ አይነት ጉዳት አስተናገድኩ የምትል አንዲት ቃል እንኳን አልተነፈሰም። አሁን በዚህ ከኤርትራ ጦር ጋር በሰሜን አቅጣጫ የተፈጠረው ውጥረት አንድ አቀን ግልጽ አድርጓል። የውም ህዋትን የወልቃይት እቅድ ያከሸፈው መሆኑ ነው። እንደሚታወሰው ህዋት የመጨረሻ ያለውን ጦርነት ካወጀ ምናልባትም አንድ ወር አለፈው። አላማው ደግሞ ወልቃይትና ወልቃይት መሆኑ ግልጽ ነው። ለወልቃይት የተከፈለው መስዋዕትነት ሁሉ መከፈል አለበት ያለው ህዋት ሁሉም አቅጣጫ በዚህ መስመር በርካታ ግንባሮችን እየከፈተ ነበር። ነገር ግን በአሜሪካ ያሉ አንዳንድ ወዳጆቹ ለዋት ትርፍ የሚያስገኘው ፖለቲካ ኤርትራን እንደምንም ብሎ በመተንኮስ ወደ ለየለት ጦርነት ውስጥ እንድትገባ ማድረግ ነው የሚለው የተሳሳተ ምክር ግን ህዋትን ጭራሹኑ ዋጋ እያስከፈለው ይገኛል። ከሰሞኑ ከኤርትራ ጦር ጋር ተዋግቼ ድል ቀናኝ የሚለው ህዋት አንደኛው የኤርትራ ጦር ውጊያ ከፈተበት ያለው ቀን ግንቦት 16 ነው። ግንቦት 16 የኤርትራ የነጻነት ቀን ሲከበር የነበረበት ዕለት ማለት ነው። በዚያን ዕለት የኤርትራ ጦር በህዋት ላይ ጥቃት ይከፍታል ተብሎ በፍጹም አይታሰብም። ከዚያ ይልቅ የኤርትራውያን ሙሉ ትኩረት የነጻነት በዓሉ ላይ በሆነበት ሁኔታ አጋጣሚውን ተጠቅሞ ኤርትራ ላይ ጉዳት ለማድረስ ጥቃት ይከፍታል ተብሎ የሚታሰበው ህዋት ነው። ነገር ግን ህዋት ካባውን ገልብጦ አጥቅቶ ተጠቃው፣ ከዚያም መልሼ በማጥቃት ጉድ ሰሯቸው ሲል ተናግሯል። ሆኖም ህዋት የቀጠለው ትንኮሳ ግን አሁን አደገኛ ውጤትንም እያስከተለበት ይገኛል። የኤርትራ ጦር ህዋትን ጸባጫሪነት ልክ ለማስገባት በድንበር አካባቢ ክምችቱን ከፍ ማድረጉ ደግሞ ለህዋት ሌላ ስጋትን ፈጥሯል። አሁን በዋነኝነት ከኤርትራ ጋር ውጥረቱ የተከሰተው በሰሜንና በሰሜን ምዕራብ አቅጣጫ ባለው የኢትዮ ኤርትራ ድንበር ረጅም ኪሎ ሜትር ነው። ትንኮሳው ያመጣው ጣጣ ወደ ለየለት ጦርነት ሊያመራ ይችላል የሚል ስጋት ያደረበት ህዋት ወሳኝ ያለውን ጦር ከወልቃይት መስመር በመቀነስ ወደ ኤርትራ ድንበር ሰሜንና ሰሜን ምዕራብ አቅጣጫ ማጓጓዝ ግድ ብሎታል። ህዋት ከኤርትራ ጋር መዋጋቱን የሚፈልግበትም የማይፈልግበትም ሁለት መንታ ሀሳቦች እንዳሉት ግልጽ ነው። ህዋት ከኤርትራ ጋር መዋጋት የሚፈልገው አሸንፋለሁ ወይንም ኤርትራን ከባድሜና አካባቢው አስወጣለሁ በሚለው እሳቤ አለመሆኑ ጥርጥር የለውም። ህዋት ከዚያ ይልቅ እንደምንም ብዬ ኤርትራን ወደ ጦርነቱ ስቤ ላስገባ፣ ከዚያም ኤርትራ ወደ ጦርነቱ ስትገባ ሌሎች እንደ አሜሪካ ያሉ አገራት ወታደራዊ ጣልቃ ገብነት ሊያደርጉ ይችላሉ የሚል እሳቤና የጦርነት ቀመር ነው። በሌላ መልኩ ህዋት ከኤርትራ ጋር በዚህ ቀመር መዋጋቱን ቢፈልገውም፣ በሌላ መልኩ ደግሞ ውጊያውን ከከፈተ በኋላ እናግዛለን ያሉ ኃይሎች የውሃ ሽታ ሆነው ቢቀሩስ የሚለው ጉዳይ ደግሞ ሌላኛው ፈተና ሆኖ ይታያል። ከሰሞኑ ተንኮስ እያደረገ ጩኸት የማብዛቱ ሚስጥርም ይኸው ነው። ህዋት ከሰሞኑ ከኤርትራ ጋር ውጊያ ላይ ከረምኩ በማለት በውጪ ቋንቋዎች ሳይቀር ከአረብኛ እስከ እንግሊዘኛ መረጃዎችን በማሰራጨት ልብ አድርጉልኝ ወቁልኝ ሲልም ታይቷል። አላማው ግልጽ ነው። በኤርትራ መንግስት እየተወረርኩ ነውና አግዙኝ የሚል ይዘት ያለው ቅንብር ነው። ቀድሞውኑ የኤርትራ ጦር ትግራይ ገብቶ ጥፋት አድርሷል በማለት ኤርትራ ላይ ተደራራቢ ማዕቀብ የጣሉት የአሜሪካ አመራሮችም ጉዳዩን በንቃት እየተከታተሉ ይመስላል። የህዋትን ያጠቁኝ ምላሽ ሰጧቸው፣ በቀጣይም እንዲና እንዲያ ሊያደርጉ ነው የሚለውን መጠነ ሰፊ ፕሮፓጋንዳ ግን ተቀብለው አላስተናገዱትም። የኤርትራ መንግስትም ቢሆን ከመነሻው አቋሙን ገልጧል። ህዋት ጦርነት የሚከፍት ከሆነ እንደ አገር ራሱን የመከላከል መብት ያለው መሆኑን አመልክቷል። ሆኖም የኤርትራ መንግስት ከህዋት ጋር በሚያደርጋቸው ማናቸውም ውጊያዎች ስለ ህዋት ብሎ ሳይሆን የኢትዮጵያ ሉዓላዊ ግዛት ላለመድፈር ሲል ብቻ ወደ ኢትዮጵያ ግዛት ዘልቆ የማይገባ መሆኑን በግልጽ አመልክቷል። ህዋት አሁን በግልጽ ግራ መጋባት ውስጥ ገብቷል። ከውስጥ የትግራይ ህዝብ ከባድ ችግር ላይ መውደቁ ህዋት ላይ ጥያቄውን እያበረታ እንዲሄድ አድርጎታል። በትላንትናው ዕለት በቢቢሲ ድረገጽ የተሰራጨው ዘገባ እንዳመለከተው ከሆነ የትግራይ ህዝብ ከዚህ ቀደም ከህዋት ሰዎች ጋር በነበረው የፊት ለፊት ውይይት ለህዋት ሰዎች አንገብጋቢ ናቸው ያላቸውን ጥያቄዎች አንስተዋል። በጥሬ ገንዘብ፣ በጦርነቱ መቋጫ ማጣትና በመሳሰሉት ጉዳዮች የትግራይ ህዝብ ለህዋት አመራሮች ፈታኝ ጥያቄዎችን ማንሳቱ በዘገባው ተመልክቷል። ነገር ግን ለእነዚህ ጥያቄዎች በህዋት በኩል የተሰጡ አጥጋቢ ምላሾች የሉም። ህዋት ሊመልሱ የማይችለው ጥያቄ በመሆኑ ያለው ብቸኛ አማራጭ ለኢትዮጵያ ፌዴራላዊ መንግስት የተማጽኖ ደብዳቤ መላክ ነው። ከዚሁ ጋር በተያያዘ የትግራይ ህዝብ ችግር ላይ ስላለም በአፋጣኝ ወደ ድርድር ገብተን ጦርነቱን እንቋጩ የሚል የተማጽኖ ደብዳቤን ለኢትዮጵያ መንግስት
በሶስተኛው ወገን በኩል የላከ መሆኑን በትላንትናው ዕለት ሱዳን ፖስት ባሰራጨው ዘገባ ማመልከቱ የሚታወስ ነው። ይህ እንግዲህ በውስጥ ህዋት አስተዳድሯለው ካለው ህዝብ ጋር የገባበት መፋጠጥ ነው። ሌላኛው ፈተና ደግሞ ከኤርትራና ከኢትዮጵያ ኃይሎች ጋር የገባበት መፋጠጥ ነው። በዚህ በኩል ህዋት የትግራይን ህዝብ ለውጊያ ሲያዘጋጅ በርካታ ተለዋጭ ምክንያቶችን በመስጠት ነው። አንደኛው ግዛት እናስመልሳለን የሚል ሲሆን፣ ሌላኛው ደግሞ ከበባውን እንሰብራለን የሚል ነው። ሁለቱም ምክንያቶች ግን አንዳች አይነት ውጤትን ሊያመጡ አልቻሉም። ከውስጥ የትግራይ ህዝብ እየጠየቀ ነው፣ ከውጭ ደግሞ ድል እየቀና አይደለም። ህዋት ያለው በዚህ ጭንቅ ውስጥና ግራ መጋባት ውስጥ ነው። የሚታየውም መወራጨትና ጸባጫሪነትም በቀጥታ ከዚሁ ጋር የሚያያዝ ሆኖ ነው የሚታየው። አበቃን። ሰናይ ጊዜን ተመኘን።